الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وآله وسلم إن شاء الله زاري كدي الله فكاتك هنا عمل جماعي وإن تيمورك ننقاقر علي سمان ديني دمسيكو وطعم تنم الشكاري مرر الشيخ جمال بيورا لنكو شارين يعني ቲምወርክ ወይ ደግሞ በጋራ ስለመስራት ነው ዛሬ የምናወራው። በጋራ መስራት ሲባል ረጅም ሰዓት ወስደን እንደ ትሬኒንግ የምንወስደው ሳይሆን ዝም ብሎ ሃይላይት ነገር ተነጋግረን እንዳለው ሸክ ጀማል ምን ስለደከመን ምን ስላለ በኋላ በጥያቄ አንዳንድ ነገሮችን ሸክ ጀማል ፕሮግራም በኋላ ልንወያይ እንችላለን። ምንድነው በእስላም ቲምወርክ ወይም ደግሞ ሙአሚል ጀማዒ የምንለው ነገር? መጀመሪያ በእስላም እንዴት ነው ቲምወርክ ማለት ምን ማለት ነው? አመል ጀማዒ ማለት ምንድነው? በግሩፕ ወይም ደግሞ በቲም መስራት በጋራ መስራት ምንድነው የሚለውን ስንመለከት ሰዎች የተለያየ ስኪል ያላቸው የተለያየ ክህሎት ያላቸው የተለያየ ዕውቀት የተለያየ ሙያ ያላቸው ሰዎች ኮመን ለሆነ ጎል በአንድ ላይ መስራታቸው ያ ቲምወርክ ወይም ሙአሚል ጀማዒ ይባላል። በጋራ የመስራት ይሄንን አላህ Subhanahu Wa Ta'ala አጠቃላይ መተባበርን መተጋገዝን አብሮ መስራትን በተመለከተ ብሏል ወተዓወኑ አለል ቢሪ ወተቅዋ ولا تعاونوا على الاثم والعدوان تعاونوا مالات تغاغزو ويم تبابرو باند هوناچو لاند علاما سرو مالات نونا على البر والتقوى تببرو ويم باند مسراتو بجماعه مسراتو يمياسفلغو لمندناو سنل بر لاينو خير نغر لاي ተቆዋ ላይ አላህን በመፍራት ላይና ለሰው ለራሱ ለግለሰቡ በሚጠቅሙና ሌሎችን በሚጠቅም ስራ ላይ በጋራ ስሩ ወይም ተባበሩ ይላል አላህ Subhanahu Wa Ta'ala ሌላ ወልተኩም ሚንኩም উመቱን يدعون الى الخير ويامرون بالمعروف وينهون عن المنكر ከእናንተ መካከለም እንደዚህ ሰዎች መኖር አለባቸው በጋራ የሆነ ሰራን የሚሰሩ ሰዎች መኖር አለባቸው ለመልካም ያዙ ከመጥፎ የሚከለክሉ አንድ ፈሪቅ ግሩፕ ቲም ሊኖር ይገባዋል ወልተኩን ሚንኩም উম্মা ይግድ ይሄን سنመለከት ነብያችንም ሰለላሁ ዐለይሂ ወሰለም ሐዲስ فإن يد الله مع الجماعة ብሎ ያአላህ እጅ ያአላህ እርዳታ ያአላህ እገዛ ከጀማዓ ጋር ነው ከህብረት ጋር ነው በህብረት በመሰራበት ጊዜ ያአላህ ንገዛ ያአላህ الرحማ እናገኛለን። መስለ ቲምወርክ ወይም ደግሞ ሙአሚል ጀማዒ ስናወራ በቁርአንም በሐዲስም ይሄን ነገር የሚያበረታታ ከሆነ ቲምወርክ የሚባለው ነገር ምንድነው አስፈላጊነቱ? ለምንድነው እናወራው? ስለ ቲምወርክ ስናወራ ለምን እናወራለን? ምን ያደርጋል? ሰው ሁሉ በየቤቱ የራሱን ስራ ለምን አይሰራም? ምን ምክንያቱም ሰው በሚሰባሰብበት ጊዜ ከሰዎች ጋር በሚገናኝበት ጊዜ አለመግባባት ይኖራል የሐሳብ መለያየት ይኖራል የተለያየ አመለካከት ይኖራል አቋማችን እንደየ ባክግራውንዳችን ሁሉ ነገራችን ይለያያል ከአንድ አካባቢ የመጡ ሰዎች ከአንድ ትምህርት ቤት የመጡ ሰዎች በአንድ የትምህርት ደረጃ ላይ ያሉ ሰዎች በአንድ አይነት ሸጋ የቀሩ ሰዎች ከአንድ አገር የተማሩ ሰዎች እንደዚህ ተመሳሳይ ነገሮች አሉ። እንደዛው ደግሞ በጣም የተለያየለና በጋራ መስራቱ ምንድነው ጥቅሙ? ዋናው ራሳችንም ይሄ ነው። በጋራ መስራታችን ጥቅሙ ምንድነው? ቲምወርክ ያስፈልገበት ዋናው ነገር ጥቅም ስላለው ነው። ያ ጥቅም ምን ያወናል? የመጀመሪያ ደረጃ ምንድነው? ቲምወርክ ሲባል ወህዳን ያመጣል አንድነትን ያመጣል ወህዳ ኢንሳንያ ከወህዳ ኢማንያ በፊት
وحدة إنسانية اللي بالجروب سنسرة من مالتنا عند النت سبعوي النت يلبتي هنا عند النت هي وحدة إيمانية اللي يأمنة متساسر ويم يأمنة عند كم هون ببلت هون إتا راسو يسو النت ويم بسبعوي النت عند يدر جنال من مالتنا لمساريين من التكام بتن كاميرا من ملكت ويم دمو من مقبون دابو بنايم عند دابو لمسرات بتقام بركاتا فريق تصادفو بتال بركاتا تيم نيالبت عند دابو من بلاتن أصر سانتي هاي سانتي قصر من بلاون سنت جروب على زالي قبري ألا أمراج نقادي ألا سندي نقادي دوكيت وفتو بيت ألا وفتو فجي ماشيناري وفتو منامن ميشات ألا يعني ندمو ميا بوكا ግሩፕ አለ የሚጋግር አለ ኤሌክትሪክ አለ አስጋጋሪ አለ አከፋፋይ አለ ከዛ ተመጋቢ አለ አንዲት ዳቦ በሚገባው ቦታ ለማድረስ የዚህ ሁሉ የተለያየ ዘርፍ ያላቸው ሰዎች በአንድነት ተሳትፈው ነው ዳቦን ዳቦ አድርገው እንመገብ የሚያደርገው ይሄንን ቀላል ዳቦን ይሄን ያክል ሰው ተሳትፎበት ሰው የሚጠቀምበት ከሆነ በጋራ በተለይ ደግሞ እምነታዊ የሆኑ ነገሮችን ለመስራት ደግሞ ቢአውላ በጣም በበለጠ ሁኔታ ነው ለምን አንደኛ አንድነትን ያመጣልና በጋራ በመሰራበት ጊዜ አንዱ ኺድማም ይችላል አንዱ አስተዳደርም ይችላል አንዱ ሂሳብም ይችላል አንዱ ሙአዚንነትም ይችላል አንዱ ኢማም ሆኖ መስራትም ይችላል ሁሉም በተለያየ ዘርፍ ላይ መስራት ስለሚችል ያ ምንን ያመጣል አንድነትን እኔ የሚጎለኝ ነገር አለ የሚልን ነገር ያስተምራል ከሆነ ወጥ አንድነት የሚባለው ነገር ምንድነው ከሁሉ በላይ እኔ ጋር ጉድለት አለ የሚለውን ነገር ወይም ተካሙልን የሚያመጣ ይሆናል ተካሙል አንዱ አስተማሪ ነው አስተማሪ ከሆነ ሁሉ ነገር ይችላል ማለት አይደለም በጣም ማወቃቸው መንችላቸው በጣም ብዙ ነገሮች አሉ አንደኛው ደግሞ ኺድማ ነው የሚችለው አንደኛው ሌላ ነገር አንደኛው ቀረጻ ይችላል አንደኛው የሆነ ቴክኒካል ነገር መስራት ይችላልና የመጀመሪያው የቲም ወርክ ወይ ደግሞ በጋራ የመስራት ጥቅምን ስናወራ وحدة ወይም ተካሙልን ያመጣል ተባብሮ መስራት አንድነትን ወይም ሙሉ እንድንሆን ያደርገናል ይሄ ጎዶልነትን አስወግዶ ሙሉ እንድንሆን ያደርገናል ይሄን ጥቅም ለማግኘት ይሄን وحدة ወይም ተካሙልን ለማግኘት ደግሞ የሚረዱ ወይም አጋዥ ነገሮች አሉ ከነዛ አጋዥ ነገሮች ደግሞ የመጀመሪያው ተዋዶ መተናነስ የሚባለው ለቲም ወርክ እንደ አርካን ነው አርካን ኢስላም ተብሎ ሸሃዳ ናም እንደሚተከሰው ሁሉ ለቲም ወርክ በጋራ ለመስራት ተዋዶ መተናነስ ትልቁን ስፍራ ይዛል ጥቅሙንም እናውቀው ተዋዶ ሲኖር ነው አንድ ሰው እኔ አላውቅም አልችልም የሚል ነገር ሲፈጠርበትና ራሱን ዝቅ ሲያደርግ በጋራ የመስራት መንፈስ ግቡን ይመታል ነገር ግን ሁሉን ነገር እኔ አዋቂ ነኝ ሁሉን ነገር እኔ እችላለሁ የሚል መንፈስ ሲፈጠር ደግሞ በጋራ የመስራት ወይም ቲም ወርክ የሚባለው ነገር እንደዛው የተበላሸ ይሆናል ማለት ነው ስለዚህ የመጀመሪያው የቲም ወርክ ጥቅም وحدة አንድነት ማምጣት ነው ሁለተኛ የ ቀጣይነት ወይም አንድ ሰው በሥራው ላይ ኢስቲቃማ እንዲኖረው ያደርጋል ሙስተቂም እንዲሆን ያደርጋል ምን ማለት ነው ብዙ ሰዎች ብዙን ሥራ በግላቸው ይጀምሩና አይቀጥሉም ለምሳሌ እዚህ ማስተማር አለብኝና ማስተምረው ሁሉ ቀን ነው ዛሬ ነገም ማስተምራለሁ ጧትም ማስተምራለሁ ከሰዓትም ማስተምራለሁ ቢል ቀጣይነት የሚባለው ነገር አይገኝም ለምን ይደክማል ይሰለቻል ወደ ያቋርጣል ለዛ ሲባል ቀጣይነት ያለው ስራ ለመስራት ካስፈልገ የግድ ቲም ወርክ ያስፈልጋል በግሩፕ የመስራት ነገር ያስፈልጋል ምን ዛሬ አንተ ምታስተምርልኝ ከሆነ ሌላው ያስተምራል አንደኛው ደግሞ ሌላ ኺድማ ይሰጣል የለም ዋሃውንም እኔ ያቀርባለሁ ትምርቱንም እኔ ሰራለሁ አስተዳደሩም ውስጥ እኔ ነኝ እሚል ከሆነ ቶሎ ፈሸል ያመጣል ፈሸል ወይም ውድቀት
يامطالنا ሁለተኛው ጥቅሙ አልስቲቃማ ወይም ቀጥ ማለት ነው ቀጥ ማለት አንድ ስራ ላይ ደግሞ ከጎን አርካን አለው እንደዚሁ ቀጥ ብሎ ስራ እንዲሰራ ከሚደግፈው ነገር ሁሉ ልክ ዋህዳ ላይ ደጋፊ የሚሆነው ተዋደው ነው እንዳልነው ሁሉ አንድ ሰው በቀጣይነት ስራን እንዲሰራ ደግሞ ከሚረዳው ነገር አንዱ اخلاص የሚባል ነገር ነው اخلاص ለወሬ ቀላል ሆነ ሁላችንም ስንለው በጣም ቀላል ሆነና በተግባር ስንለው ግን በጣም ብዙ ነገሮችን የሚፈትን የሆነ ነገር ማለት ነው በተግባር ብዙዎቻችንን የሚፈትን እምሰራው ስራ ለአላህ ከሆነ መጠብቀው ነገር መደነቅ የሚባል ነገር ማልፈልክ ሆነ ገንዘብ የሚባል ነገር ማልፈልክ ሆነ ወይም ቦታ የሚባል ነገር ማልፈልክ ሆነ ሁልጊዜ ለአላህ ብዬ ስራ የምሰራ ከሆነ ቀጣይነት ያለው ስራ እሰራለሁ ግን ሰዎች ከቲም ወርክ ወይም ደግሞ ከጋራ ከግሩፕ ስራ ውስጥ ከሚወጡበት ዋናው ትልቅ ነገር ምንድነው ይሄ خلاص የምትባለው ነገር ስጠፋ ሙቀት ሰዎች ሲደግፉን እንመጣለን ወይ ሰው ሞቅ ሲል እዛ ስራ ላይ እንሳተፋለን ቀዝቀዝ ሲል ደግሞ ስራ ይጠፋል ምን ሆነ ማለት ነው አላማውን ይሄ اخلاص لله ብሎ መስራት የሚባለው ነገር አጠፋው لله ብሎ መስራት ከሌለበት عمل جماعي አይከተልም አንድ ሰው ስራ ይሰራል ስራ በሚሰራበት ጊዜ ለምንድነው የምሰራው ምን አደከመኝ ብሎ ይጠፋል ምን አደከመኝ የሚባለው ነገር ምን ችግር አለው ማለት ነው لله የሚባለው ከአላህ አገኛለሁ በመድከሜ ከወንድሞቼ ጋር ተባብሬ ስሰራ የማገኘው ጥቅም አለ የሚል ነገር ሲያስብ በإخلاص ስራው ይሰራል ስለዚህ ኢስቲቃማ ወይም ቀጣይነት ያለው ስራ የሚሰሩ ሰዎች ብዙ ጊዜ إخلاص ያላቸው ሰዎች ናቸው ይባላል إخلاص የሌለው ሰው የተወሰነ ሙዲ ነው የተወሰነ ሲመቸው ይሰራል ሲመቸው አይሰራም ሞቅ ሲል ይመጣል ቀዝቀዝ ሲል ይጠፋል የዚህ አይነት ይሆናልና ኢስቲቃማ ያለው ስራ ለመስራት አጋዥ ወይም እንዳርካል የሚሆነው الإخلاص إخلاص سينور موجد ያለበት ነገር ደግሞ አለ إخلاص በሚኖርበት ጊዜ እና የإخلاص መገለጫዎች ብዙ ጊዜ ሰዎች ስራቸውን በሚሰሩበት ጊዜ እንደ ግሩፕ ሲሰሩ በጣም ሎ ፕሮፋይል ሆኖ ስራ መስራት ማለት ይሄ ሹአፕ ምናምን ነገር ማስቀረት አንድ ግሩፕ ይኖራል አንድ ቲም ይኖራል ያ ቲም በቀጣይነት ብዙ መስራት እየቻለ በጣም ጥቂት ስራዎችን አሳይቶ መጥፋት መፈለግ ማለት ነው ወይም እንዲታይለት ሪያ ሱማ ምንላቸው ነገሮች ማለት ነው እነዚህ ሪያ ሱማ የሚባለው ነገር በቲም ወርክ ውስጥ ቀጣይነትን ከሚዋጉ ወይም ከሚያፈርሱ ነገሮች ነው ኢኽላስ በኢኽላስ የሚሰራ ሰው አወቀ አላወቀ ሰው አደነቀው አላደነቀው ጉዳዩ አይደለም ባሰመረው መስመር ላይ ሰዎች ይኖሩበትም አይኖሩም ሰዎች ያጅቡ ማያጅቡ ያንን መስመር ይዞ በቀጥታ የመዝለቅ ስሜትን እንዲኖረው ማለት ነው እንዲኖረው የሚያደርገው አንደኛው ኢኽላስ ነው በተቃራኒው ደግሞ ሪያ ሲኖር ያንን ያጠፋል ሌላው ቲም ወርክ ሶስተኛ ጥቅሙ ምንድነው ሰዎች ያላቸውን ክህሎት ኤክስፒሪየንስ ሼር እንዲደራረቡ ይሆናል በአንድ ግሩፕ ውስጥ ሰው በሚሰራበት ጊዜ አንደኛው አስተዳደር ይችላል አንደኛው ደግሞ ሌላ የፋይናንስ ስራ ይችላል ይሆናል አብረው በሚሰሩበት ጊዜ ያስተዳደር ስራን ይለምዳል አንዱ አንዱ ኺድማ ይለምዳል አንዱ ፋይናንስ ነገሮችን ይለምዳል ሰብር ይለምዳል ከበግሩፕ በሚሰራበት ጊዜና ኤክስፒሪየንስ ሼር ይደረጋል ሰው በቲም ሆኖ በሚሰራበት ጊዜ ማለት ነው እነዚህንና በርካታ ጥቅሞች አሉት ጥቅሞቹን መዘርዘር ሁሉም ሰው የሚረዳው እና በግሩፕ መስራት አሁን በጋራ ብንሰራ ጉዳት አለ ወይ ቢጠይቅ ያልታመመ ሰው ከሆነ ሁሉም የሚለው በጋራ መስራትማ ጥሩ ነው ይላል ትልቁ ጥያቄ ግን ያለው
በጋራ እንዴት እንሰራ? ዋናው ነጥብ በጋራ እንዴት እንሰራ ነው። በጋራ እንዴት እንሰራ የሚለውን ጥያቄ ስንመለስ አንደኛ በጋራ ለመስራት ያነሳሳን ነገር ሊኖር ይገባል። በጋራ ምን ሀደፍ የሚባለው ነገር ነው። ምን ጊዜም ሀደፍ የሌለው ህብረት አይቀጥልም። ጎል የሌለው ማለት ነው። ጎል አላማ የሌለው ህብረት አይቀጥልም። ወዴት እንደሚጓዝ ያውቃል። አሁን ተነስተን ሰዎችን መኪና ውስጥ አሳፍሬ እንሄድ ብላቸው የመጀመሪያ ጥያቄ የሚሆነው ምንድን ነው? አብረን እንሆን ነው? የመጀመሪያ ጥያቄያችን ምንድን ነው የሚሆነው? ወዴት ነው የምንሄደው? የት ነው የምንሄደው ይላሉ። በስራችንስ በጀማዓችን ወይም በግሩፓችን ይህን ጥያቄ የሚጠይቅ ሰው ሰምታችሁ ታውቃላችሁ? በእኛ በጀማዓችን አሁን ተነስተን ሼክ ጀማል እዚህ ያስተምራሉ ነው የመጣው አስተማርኩ ግሩፕ አቋቁመናል ማለት ቲም አለን ድርጅት አለን ወዴት ነው ግን እየሄድን ያለን ወይ የሚል ጥያቄ እንጠይቃለን። የመጀመሪያው የአንድ ቲም ወይም የአንድ ኦርጋናይዜሽን ትልቁ ጥያቄ መሆን ያለበት ወዴት ነው የምንሄደው? ምን ለመሆን ነው? ለምንድን ነው የምንሰባሰበው? እዚህ ምን አደከመን? ቤታችን ቁጭ ብለን ቴሌቪዥን አናይ? ይሄ እዚህ የሚሰጠውን ትምህርት ቤታችን ቁጭ ብለን አንከታተልም? ስለዚህ ከሁሉ በፊት ወዴት ነው የምንሄደው የሚለውን ጥያቄ የሚመልስ መሆን አለበት። ግሩፑ ቲሙ እንዴት እንሰራ የሚለውን ስንመጣ አንደኛው ወዴት ነው የምንሄደው የሚለውን ጥያቄ ይመልስ። አንደኛ የኛ አላማ የተሰባሰብንበት አላማ በዚህ አካባቢ ያሉ ሰዎችን ቁርአን ማስቀራት ብቻ ነው መለሰ። ከዛ ዝርዝር ነገር በኋላ ሊመጣ ይችላል። የኛ አላማችን ይሄ ነው፣ ግባችን እዚህ መድረስ ነው ሲባል ወደዛ ለመድረስ እንዴት የሚለውን ጥያቄ ነው መለስ። ስንት ማይል ነው ቀጥሎ ጠይቃላል። አሁን ስንሳፈር መኪናው ስንሄድ ስንል የት ነው የምንሄደው? ከዚህ ተነስተን ፒክኒክ ፈረስት ጅራ ነው የምንሄደው። ስንት ማይል ነው ይቀጥላል። ስንት ማይል ነው ሁለተኛ ጥያቄ። አሁን ጉዟችን ስንት ማይል ነው ስንል ፕሮሰስ ተጀመረ ማለት ነው። ፕሮሰሱ እኛ አላማ አድርገን አስቀምጠናል ቁርአን ልጆችን የማስተማር ካለን ቁርአን የምናስተምረው ደግሞ እንዴት ነው የሚል ሌላ ሁለተኛ ጥያቄ ይነሳል። ይሄን ጥያቄ ሲመልስ ነው ቲም ወርክ ወይም ደግሞ በግሩፕ የመስራት ሐሳብ እንዴት የሚለው ነገር እየመለስን የምንሄደው። ብዙ ጊዜ ችግሩ ምንድነው? በአንድ እንነሳና ወዴት እንደምንሄድ አናውቅም። ሲስተም የለንም፣ የተዘረጋ ሲስተም የለንም። ለምንሰራው ነገር ጊዜውን አናውቀው፣ ማይሉን አናውቀው። በአንድ አመት ውስጥ 10 ተማሪዎች እናስመርቃለን ቁርአን 5 ጁዝ የጨረሱ የሚል ነገር የለም። 10 አመት ድርጅታችን አለ፣ 5 ጁዝ ያከተሙ 5 ልጆች ናቸው ያሉት። ለምን ማይሉን አናውቀው ነበር ስንነሳ እንዴት የሚለውን የቲምወርኩ እንዴት የሚለውን ነገር ስላላወቅን ወዲያው የምንመለሰው ወዴት ነው ማለት ነው። ቲምወርኩ የተቋቋመበት መሰረት ትክክል አይደለም እና እንዴት የሚለውን መመለስ አለበት። ቲምወርኩ ውስጥ ሊኖሩ የሚገባቸው ነገሮች አሉ። በጋራ በምንሰራበት ጊዜ የግድ መኖር ያለባቸው ነገሮች አሉ። አንደኛ መሪ መኖር አለበት። መሪ ከሌለ ወዴት እንደምንሄድ አናውቅም። ሌላ አይዲያ አፍላቂ ወይም ሙባዲር የሆኑ ፕሮአክቲቭ የሆኑ ሰዎች መኖር አለባቸው። ሙሐሪክ ወይም ሙሸጅዕ መኖር አለበት። የሚቀሰቅስ አብሽሩ ምናምን እያለ ተስፋ የሚሰጥ ግሩፕ መኖር አለበት። አልሙነስቅ ወደ ዝርዝሩ መጣለው ኮኦርዲኔተር መኖር አለበት። ሌላ አናቂድ መኖር አለበት። ኢቫሉዌት የሚያደርግ ወይ ደግሞ የሚተች የሚሐይስ የሚተች ይሻላል ሐይስ የሚሰጥ። እነዚህ አሁን የተከስኳቸው 5 ነገሮች ተጥሻለሁ። በቲም ወርክ ላይ እነዚህ ነገሮች ግሩፑ በትክክል በተሳካ ሁኔታ እንዲሄድ የሚረዱ ነገሮች ናቸው። እንዴት የሚለው ላይ ነው የሚነሱት። እንዴት መጀመሪያ መሪ መኖር አለበት ብለናል። ለግሩፓችን መሪ መኖር አለበት። በአለም ላይ ያለ ስብስብ በሙላ የሚስማማበት ነው። ምንም ኺላፍ የለው። ድርጅታችን ሊቀመንበር ይኖረው ኺላፍ የለው።
خلاف مينورو ماشينو من اينت ليك منبري نورو مري نورو درجتاچن امراري نورو خلاف الله يا الامرار اي درجتاچن زمو لا ينور ميلال يلا منو منتن يلو من اينت امراري يكمت بقات يالو فلاغوت يالو غيزي يالو منام بلن الناس كمطاچو نغروچ يالو ارن انزان ياموالا امرار كاله تيموركو ناجي هونو يوطال يتساكالت هونو አለያ ግን አለ በግሩፕ እንሰራለን በግሩፕ የምንሰራ ሰዎች መሬ የለንም ዛሬ መጣና አንድ ሰው ፕሮግራም ይኖራል ይላል አንዱ ፕሮግራም የለንም አንደኛው ቁርአን ቤት ለምን አንጀምርም ይላል አንደኛው ቁርአን ቤት ተተል ለምን አካዳሚ ትምህርት አንጀምርም ይላል አንደኛው የሆነ ሌላ አዲስ ድርጅት ለምን አናቋቁም አንደኛው እንደዚህ የጣም የተምታቱ ሐሳቦች በእንትን ውስጥ በቲሙስ ሊፈጠሩ ስለሚችሉ ያንን ተጭኖ ወይ ደግሞ መሰረት አስይዞ የሚሄድ አልቃሪድ ወይም ሊደር መሪ መኖር አለበት አንድ ግሩፕ ውስጥ ግሩፕ ውስጥ ያ መሪ ምን አይነት መሪ መሆን አለበት መሪ የሚባለው ዋናው ትልቁ ነገር ሰዎች ያለ መሪ ወደሚሄዱበት መንገድ የሚያስኬድ ማለት አይደለም መሪ ማለት ሰዎች ያለ መሪ ወደሚሄዱበት መንገድ የሚያስኬድ ከሆነ መሪ አይባልም ሰዎች ያለ መሪ መሄድ የማይችሉትን መንገድ የሚያስኬድ ነው መሪ ማለት አሁን እኛ ተሰብስበን ግርብ ለኔ የሆነ ቦታ ለመሄድ አንድ መሪ ኖረን አልኖረንም የሆነ ቦታ ሻይ ቤት ለመሄድ ችግር የለንም ነገር ግን መሪ የሚባለው ያንን ተጽኖ ፈጥሮ አሁን መሄድ ያለብን ሻይ ቤት ሳይሆን መጻፍት ቤት ነው መሄድ ያለብን የሚል ነው መሪም ይባላል በእኛ በተለይ በአበሻ የተለመደው መሪ የሚባለው ህዝቡን የሚጠብቅ ነው አይደል ህዝቡን የሚጠብቅ ሳይሆን ህዝብ ከሱ የሚጠብቅ ነው ህዝብ ምን ይላል ከሚለው ይልቅ መሪው ምን ይላል ተብሎ መሪውን የሚከተሉት አዳዲስ ሐሳቦችን አዳዲስ ነገሮችን ያፈለቀ ህዝብን የሚመራ መሪ ነው መሪ የሚባለው እንጂ ሰዎች የሚሄዱበት መንገድማ እየጎተተ ይዞ የሚሄድ ከሆነ መሪ ሳይሆን አብሮ እሱም ተከታይ ነው ማለት ነው ወደ ሻይ ቤት ሲሄድ ወደ ሻይ ቤት የሚሄድ ከሆነ ከሻይ ቤት ወደ መጻፍት ቤት ማምጣት የሚችል ከሆነ መኪዱ ከሌለበት ቦታ መኪዱ ዳለበት ቦታ ማምጣት የሚችል ከሆነ هذا هو القائد መሪ የሚባለው ይሄ ነው የቲሞርኩን የተሳካ ወይም መልስ ሊሰጥ የሚችል አለይኩም ሰላም መልስ ሊሰጥ የሚችል ዋና መሪ ነው በግሩፕ እንሰራለን በግሩፕ በመንሰራበት ጊዜ እንሰራው እንዴ ነው እንሰራው ምን ሄደው ወዲህ ነው ፕሮሰሳችን ይሄን ይመስላል ርቀቱ ይሄን ነው የሚለውን ነገር በሙላ የሚያሰምርና ወደፊት የሚያስኬድ መሪ ያ መሪ ሙባዲር መሆን አለበት አዳዲስ ነገሮችን የሚያመጣ መሆን አለበት አዳዲስ ነገሮችን የቡድኑ ወይም የቲሙ ማስተር ማይንድ መሆን አለበት እንጂ የቲሙ አንድ አካል ብቻ መሆን የለበትም የቲሙ አንድ አካል ሆኖ ሰዎቹ የሚያወሩትን የሚያወራ የሚሰሩትን የሚሰራ ከነሱ የተለየ ነገር ከሌለው ሊደር መሆን አይችልም ከነሱ የተለየ ነገሮችን ማሳየት አለበት ዛሬ ፕሮግራማችን እንዴት ነው የተሳካም የሆነው ያሰመርነው መስመር ሲስተማችን እንዴት ነው የሚለው ነገር በተሳካ ሁኔታ የሚያሳይ መሆን አለበት ሶስተኛ ሙሐሪክ ወይም ሙሸጅዕ መኖር አለበት ለቲሞር እና እንደዚህ ፈዘዝ ይላል ጀማዓችን ምንድነው ያፈዘዘው ብሎ ያንን ቀስቀሽ ኢነርጂአይዘር ያስፈልገዋል ኢነርጂአይዘር ከሌለው ብዙ ጊዜ ቲም ይፈዛል ኢነርጂአይዘር ብዙ አይነት ሊሆን ይችላል አንደኛ አዳዲስ ሐሳቦችን በማምጣት አዳዲስ ስራዎችን በመፍጠር እንደው የዲን የኢማን ነገር ሲቀንስ አይደለም ፍዝዝ የሚባለው ነገር የሚመጣው ለዲን ለመስራት በግሩፕ የመስራት ነገር የሚዳከመው ኢማንም አብሮ ሲደክም ነው ስለዚህ ኢማንን ሊያጠናክሩ የሚችሉ ነገሮችን ተስጂዕ ሊያደርገው የሚችለው ነገርን በመንገር በሰበካ ተስጂዕ ሌሎችንም አዳዲስ ነገሮችን ወይም ከሚያሰለች ተመሳሳይ ሩቲን ከሆነው የሥራ ስታይል ስታይሉን በመቀየር
ከሁሉ በላይ ሊወዱት እና ቲሙ ሊወደውና ያስራ ላይ ሊሳተፍበት የሚችለውን ሐሳቦችን በማፍከን በማፍለቅ ሙሸጂዕ ያስፈልጋል። ኢላ ለቲሙር ኮርዲኔተር ወይ ሙነሲቅ ያስፈልጋል። ቲም አለ መሪ አለ የሚያይቀሰቅስ ሰው ሊኖር ይችላል። ነገር ግን ኮርዲኔት የሚያደርግ ከሌለም ቲሙ ናጂህ አይሆንም። የተሳካለት ወይም ደግሞ አብሮ የመስራቱ ሁኔታ በደንብ መስመሩን ጠብቆ መሄድ አይችልም። ኮርዲኔተር ያስፈልጋል። አሁን እዚህ ኮርዲኔተር ስላለ ነው አይደል የተገኘው? የሚመለከተው ሰው ርዕስ ሰጥቶ በዚህ ሰዓት ተገኝ የሚቀርጸው ቦታ የሚያስተካክለው ቀድሞ የሚከፍተው ምንድነው? ይሄ የቲምወርክ አንዱ አካል ነው። ኮርዲኔተር የሌላቸው ቲሞች ብዙ ጊዜ ፋሽል ናቸው። ፋሽል የሚሆኑት ለምንድነው? ስራው አለ፣ መሪውም አለ፣ ሁሉ ነገር ወረቀት ላይ ሰፍርና ቲዮሪ ብቻ ይሆናል። የሰዎች ደግሞ ቲም ውስጥ ያሉ ሰዎች ደግሞ ብዙ ጊዜ ባህሪ ምንድነው? አንዳንድ ሰዎች በጣም ሐሳብ የማፍለቅ አዳዲስ ስትራቴጂዎችን የመንደፍ ክህሎት ያላቸውና ተሰጥኦ ያላቸው ሰዎች አሉ። አንዳንድ ሰዎች ደግሞ ተንፊዝ ያንን ነገር ማስፈጸም የወጣውን ስትራቴጂውን እንትን ሐሳቡን ፕላኑን የማስፈጸም ክህሎት ያላቸው አሉ። ሁለቱንም የተሰጣቸው በጣም ጥቂት ናቸው። ወይ አፍላቂ ነው የሚሆነው ወይ አስፈጻሚ ነው የሚሆነው። ሁለቱንም አፍልቆ እንደገና ማስፈጻሚ የመሆን ክህሎት በጣም ጥቂት ነው። ሰው ላይ ወይ የመጣለትን ሐሳብ የሚሰራ ነው ወይ ደግሞ ሐሳብ አፍላቂ ነው የሚሆነው። ለዚህ ይሄ ሐሳብ የሚያፈልቀው ሐሳብ ማፍለቅ ብቻ ሳይሆን ያንን ሐሳብ መሬት ላይ እንዲወርድ የሚያደርጉ ኮርዲኔተር ምንለው ነው። ሌላ ናቂድ መኖሩ ለአንድ ቲም ለአንድ ግሩፕ ትልቅ ነገር ነው። ናቂድ ማለት የሚሀይስ ኢቫሉዌት የሚያደርግ ቲም ውስጥ ሁልጊዜ እየተሞጋገሰ እየተወዳደሰ ብቻ እንዲኖር የሚፈልግ ከሆነ ውድቀቱ ከዛ ይጀምራል። የነቢያችን ሰለላሁ ዐለይሂ ወሰለም ኮሚኒቲ ወይም ቲም በደንብ ነው የሚነጋገረው። አቡበከር ሲዲቅ አሁን ተሳደቡ ቢባል ምንድነው ይባላል? ተሳድበው ግን ያውቃሉ መሰደብ ያለበት ቦታ ላይ መነገር ያለበት። ዑመር ተቆጡ። ነቢያችንን ሰለላሁ ዐለይሂ ወሰለም በፍጹም እንደዚህ ነገር አታደርግም ብለው ዑመር ያዙ። እነዚህ አይነት ነገሮች ምን ያስተምሩናል? ሂስ ለአንድ ቲም አስፈላጊ ነው፣ ግን ነቅዱ ግን ምን የሆነ መሆን አለበት? የሚገነባ ፖዚቲቭ የሆነ እንጂ የሚያፈርስ መሆን የለበትም። ኢቫሉዌት መደረግ አሁን መሪ ሆኖ ኢቫሉዌት ሊደረግ ይችላል። አሁን በኢህአዴግ አይታችሁ እንደሆነ ግለ ሂስ ምናምን ሂስ ምናምን በነበረበት ጊዜ የሞተው መሪ በነበረበት ጊዜ በራሳቸው እንዲሉ ያስደረጋቸው ነበር አይደል? በስብሰናል የበሰበስ ነው ከራሳችን ነው፣ ስለዚህ ይሄን ራሳችን እናስተካክላለን ምናምን ሲሉ ታስታውሳላችሁ? ግምገማ ተብሎ ማለት ነው። ያ ግምገማ ለግሩፑ ለአንድ ቲም ናጂህ እንዲሆን ብዙ የሚጠቅመው ነገር አለ። እንዴት ነው የሚጠቅመው? ለምሳሌ ይሄ ፕሮግራማችንን ካዘጋጀን በኋላ አንድ ሰው ተነስቶ ፕሮግራሙ ጥሩ አልነበረም ቢል፣ እንዴት ፕሮግራማችን ጥሩ አይደለም እኛ እንደዚህ ለፍተን ምናምን አይደለም እንለው። ጥሩ ያልነበረበት ምክንያት ምንድን ነው? የለም ማይክሮፎኑ ጥሩ አልነበረም፣ አቅራቢው ተዘጋጅቶ አልመጣም፣ የተጀመረበት ሰዓት አርፍዶ ነበር፣ ምን ምን የሚል እነዚህ ነገሮች ሲገኝ ቲሙ እንዲጠናከር ይሆናል እንጂ ወደኋላ አይጎትተውም። ስለዚህ ናቂደል በና ገንቢ የሆኑ ነቅዶች ሁልጊዜ የሚፈለጉ ናቸው በቲምወርክ። እና ይሄ ለምን የሚለውን ጥያቄ ስንመልስ ይሆናል። ሰዓታችን ብዙ የሚፈቅድልን አይደለም ብዙ ለማውራት። አጠቃላይ ጠቅለል አድርገውና ቲምወርክ፣ እሺ ቲምወርክ የሚለውን ነገር ያው መጠቅለያ ስር ደቂቃ አለ በኢትዮጵያ። እሺ ኢንሻአላህ እነዚህ ነገሮች በቲዮሪ ስናወራቸው ቀላል ናቸው። ወደ ተጨባጩ ዓለም ስንመጣ ግን ራሳችን በቲም ወርክ ውስጥ ለመሳተፍ በምንልበት ጊዜ ወይም ደግሞ በምንፈልግበት ጊዜ ራሳችን ልናሟላቸው የሚገቡ ኳሊቲዎች አሉ።
እነዛ ኳሊቲዎች ምንድናቸው? የመጀመሪያ ቀደም የተከስናቸው ሁለት መሰረታዊ ነገሮች ለቲም ወርክ አርካን ናቸው። ኢኽላስና ተዋዱ። ሁለቱ ከሌሉ የግሩፕ ስራ የሚባል ነገር የለም። ለአላህ ብሎ መስራት ግሩፕ ውስጥ እዚህ ያመጣኝ ነገር ምንም የለም። ምንም የሚከፈለኝ ነገር የለም። ሄጄ ብሰራ ብዙ ነገር መስራት እችላለሁ። በአሁኑ ሰዓት ሳንቲም መስራት እችላለሁ ወጥቼ። ያን ጥዬ ስመጣ ግን እማገኘው አንድ የማይታይ ነገር አለ። በኢኽላሴ በእኔ በውስጤ ለአላህ ብዬ በምሰራው ስራ እማገኘው ነገር አለ የሚለው ነገር አንደኛው ነው። ሌላው ራስን ዝቅ ማድረግ በጣም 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 ለሁሉም ለሁላችንም ይሄ ያለብን ችግር ራስን ከፍ አድርጎ የመታየት የሆነ ነገር ሰርቻለሁ የሆነ ነገር አድርጌያለሁ የማለት ሐሳብ በጣም ሊወርድ ይገባዋል። ነብያችን ሰለላሁ ዐለይሂ ወሰለም በጣም ከተዋደዋቸው የተነሳ ሙተዋዲእ ከመሆናቸው የተነሳ መሪ ናቸው። መሪነታቸው ደግሞ የአንድ ፋውንዴሽን መሪ አይደሉም ወይ ደግሞ የአንድ ቨርጂኒያ ከንቲባ አይደሉም ወይም የአንድ ሀገር የአሜሪካ መሪ አይደሉም። የዓለም መሪ ሆነው በጣም ተዋደዋቸውን ከሚገልጸው ነገር አንዲት ባሪያ ይላል ነቢያችንን ሰለላሁ ዐለይሂ ወሰለም መጣ ሐጅ አለኝ ብላ ሐጅ አለኝ ብቻ አይደለም እኮ እጃቸውን ንቅ አድርጋ ይዛ እየጎተተች ይዛቸው ትሄዳለች። አክሰል መዲና የመዲና ጫፍ ይኸው ጉዳይ አስረድታ ሐጃዋን አስፈጽማ ትመልሳቸው ነበር። አንዲት ባሪያ አንድ አሁን የሰላም ፕሬዚዳንት አንዲት ሴት መጣ አንድ የጎተተች ና ሐጅ አለኝ ምትል አረ ዞር በይልኝ እንዴ ነው የሚለው ወይንስ ምንድን ነው ያ ጉዳይ ሐጃው ምንድን ነው ብሎ ያችን ተረድቶ ያችን ለማውጣት ይሞክራለኝ። ተዋዶ የሚባለው ነገር እስከዚህ ደረጃ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አንዲት ባሪያ ይላል ማማ እጃቸውን ይዛ እንዴ እጃቸውን ትነካለች እንጂ ይባልም ሁሉም አባት ስለሆኑ ችግር የለም እሳቸው ይዘው እንትን አይደለም ደካማ ሐዲስ አይደለም አውራው ትክክለኛ የነቢያችንን ሰለላሁ ዐለይሂ ወሰለም እንዴት ሴት ሆና ጨበጠቻቸው ምናምን ወዲያው የሚያመጣው እኮ ሸይጣን እኮ ዋና ሐሳቡን ሳይሆን ሌላ ነገሮች ስለሚጎትት አዎ የነቢያችንን ሰለላሁ ዐለይሂ ወሰለም ይዛ ይላል ሐዲሱ እጃቸውን ይዛቸው ሄደች። ነቢያችን ሰለላሁ ዐለይሂ ወሰለም ለሁላችንም አባት ናቸው። ዋናው ነገር ምንድነው? ተዋዶ መተናነስ። አንድ ሰው መጥቶ በጣም ብዙ ስራ ሰርተ ብዙ ነገሮችን አድርገ ጥሩ ነገር ከሰራ በኋላ የማይሆን ነገር ያሳይ ይችላል። ያ በኔጌቲቭ ወይም ደግሞ ጥሩ ያልሆነ ነገር ቢናገር ያንን ማሳለፍ ወይም ደግሞ ዝቅ ብሎ ማሳለፍ ለቲም ወርክ ወይም ደግሞ አብሮ ለመስራት ትልቁን ስፍራ ይዛል። ቲም ወርክን የሚያፈርሱ ነገሮች አሉ። አፍራሽ ነገር ልክ ነዋቂደል ወዶ እንዳለ ሁሉ በጋራ እንዳንሰራ የሚያደርጉ ነገሮች አሉ። አንደኛው ሪያ ነው፣ ቅድም የተከስነው ነው ለወልይ መስራት ሰው። ምክንያቱም እየሰራን ይያለ ይሄን ነገር እኮ እንደዚህ ያደረግ ነው እንደዚህ እኮ አደረግ ነው ምናምን የሚለውን ሐሳብ ይቀርና ይሄ ነገር እንዲህ ብያቸው ነበር ይሄን እየሰሩት ነው እስቲ እንዲህ አርጉ ብያቸው ነበር እንዴ እንደዚህ አይነት ነገር አለ አይደል? ይሄን ነገር እቺ አይዲያ አምጥቻት እኮ በጣም አሪፍ ሆነች አይደል እንላለን አይደል? ትንሽ ነገር ይሄ ቲም ወርክን ከሚገሉ ነገሮች ነው። የጋራ ሐሳብ፣ የጋራ ስምምነት፣ የጋራ ስራ ስለሆነ ሌላው ከዚህ ከሪያው ትልቁ ነገር ቲም ወርክን የሚያፈርሱ ነገሮች ሐሳብን ሁልጊዜ የራስን ሐሳብ ትክክል ነው ብሎ ማሰብ ምንድነው እኔ ፐርፌክት ነኝ የሚል ስሜት ይፈጠራል። ምን ጊዜ ኢማሙ ሻፊ ምን ብለዋል የኔ ንግግር አንዳንዴ ስህተት ሊሆን ይችላል የወንድሜ ትክክል ሊሆን ይችላል ማነው ስህተት ሊሆን ይችላል የኔ ስህተት የሱ ትክክል የሱ ትክክል የኔ ስህተት ሊሆን ይችላል የሚለውን ስሜት በቲምወርክ ውስጥ ሁሌ ሊኖር ይገባል። አንዳንድ ሰው ሐሳብ ይነሳና አጀንዳ ስብሰባ ላይ ይሄ መሆን አለበት ይላል ይሄ መሆን አለበት ይሄ ካልሆነ በፍጹም ሞች ይገኛል ይሄማ የግድ ነው ምናምን ከዛ ላብ ያደርጋል እንትን ያደርጋል በጣም ይጥራል ሐሳቡን ለማሳመን ሐሳብ ታቀርባለህ። ሰዎች ሁሉም አመል ራሳቸው አምሮ አላቸው
ያን ሐሳባቸው እንደ ሁኔታው ሊያስተናግዱት ይችላሉ እንጂ የኔ ብቻ ሐሳብ ትክክል ነው የሚል ለቲም አፍራሽ ነገር ነው። ሁሉም የራሱ ሐሳብ አለው። በዳዋ ወጣችሁ እንደሆነ ሹራ ምናምን አርጋችሁ ታውቃላችሁ። ኹሩጅ ወጣችሁ ኹሩጅ ሐሳብ ታቀርባለህ ይባላል። ሐሳብ ካቀረብ ከሹራ ዳዋሽ ነገር ሐሳብ ታቀርብና የሐሳብህ ተቀባይነት ካገኘ እስትግፋር አድርግ ይባላል። ሐሳብህ ተቀባይነት ካገኘ እስትግፋር አድርግ። እኛ ሐሳባችን ተቀባይነት ካገኘ ጨፍር ነው አይደል? ነው ኦ ሐሳብ ተቀባይነት ካገኘ ጨፍር አሳውቅ ምናምን ምናምን ويحبون ان يحمدوا بما لم يفعلوا አንዳንድ ሰዎች አሉ ይሄ ከሙናፊቅ ጋር ያይዞ ነው እንትን ያደርገው ويحبون ان يحمدوا እንዲመሰገኑ የሚወዱ ሰዎች ባልሰሩት ስራ ምንም አይሰሩ በወሬ ብቻ መመስገን ይፈልጋሉ። ይሄ አፍራሽ ነው ለቲሙር። ለዚህ ሐሳብ ተቀባይነት ሲያገኝ ማለት እኮ ያ ድርጅት ወይም ደግሞ ያ ቲም ያንተን ሐሳብ ይዞ ወደ ስራ ሊያወርደው ነው። ያ ስራ ተሰርቶ ፋሽል ቢሆን ኪሳራው የማን ነው? ሐሳቡን አፍላቂ ነው። ለዚህ ነው ሐሳብህ ተቀባይነት ሲያገኝ አስተግፍሩላህ በል ምታቀርበው ይሄ ደካማ ነው ሐሳቤ ቢሆንም ተቀባይነት ካገኘ ጥሩ ነው የሚል የተዋዶ ነገር መኖር አለበት። ይለው የኔ ሐሳብ ብቻ ነው ትክክል የሚል ነገር ካለ ቲም ወርክን ወይ ደሞ የጋራ በጋራ የምንሰራውን ነገር አፍራሽ ነው። የኔ ሐሳብ ብቻ ትክክል ነው የሚል ነገር ካለ ሌላው አሁን እየጠፋ ይመጣ ብዙዎቻችን ጋር ትልቁም ትንሹ ይሄ ነው የማይባል እንትን ያለ መከባበር የሚባል ነገር ዛሬ ጠፍቷል። ይሄ ሁላችንም ጋር ያለ ነው። እገሌ ምንድን ነው እገሌ እኮ እንዲህ ነው እገሌ ማለት እገሌ እሱ ደግሞ ምናምን ይባላል። ይሄ በቲም ወርክ ውስጥ ትልቅ ኪሳራ ከሚያመጡ ነገሮች አንዱ ይሄ ነው። ሰዎች የሚሰሩ ሰዎችን ሞራላቸውን ገሎ ወደ ኋላ እንዲሆኑ የሚያደርጋቸው ነገር ይሄ ነው። ምን ንቀት አለመከባበር። ንቀት ካለ ቲም ወርክ የሚባለው ነገር በሙላ አብሮ ይፈርሳል። ትልቁ ለቲም ወርካችንን የተጠናከረ እንዲሆን የተናበበ እንዲሆን ደግሞ ተፋሁም ነው አንደርስታንድ መደራረግ ነው። አንደኛው ሐሳብ አንዳንድ ሰው ችኩል ሰው አለ ፈጣን ነው። አንዳንድ ደግሞ ጉትት የሚላል እንደኛ ፍዝዝ ያለ ጉትት ያለውንም ቀስ እያደረጉ እንዲሄድ ማድረግ የሚቸኩለውንም ትንሽ ስፒዱን እንዲጨምር ማነው እንዲቀንስ ማድረግ ዝግ ያለውን እንዲጨምር ማድረግና ሚዛናዊ ሆኖ እንዲሄዱ ማድረግ። አንዳንድ ሰው ትንሽ ስራ ከተገኘች ያችን ስራ ቶሎ እንድትወጣለት ይፈልጋል። አንዳንዱ ደግሞ ትልቅና ውሃፍራም ስራ እየሰራ እንዳይታይ ይፈልጋል። ሁለቱን በሚዛን ማሳ አንዳንድ ጊዜ ፕሮሞሽን የሚፈልግ ስራ ካለ ያንን ፕሮሞሽን ፕሮሞት መደረግ ያለበት ካለ ፕሮሞት መደረግ ያለ አይ አንዳንዱ መደበቅ ያለበት ካለ መደበቅ አለበትና ይሄ ተፋሁም እርስ በርስ ያለንን ተፋሁም ያስፈልጋል። ተፋሁም ላይ የባህሪ መናበብ ማለት ሰው በቲም ወርክ ላይ ሲቆይ አንደኛው ችኩል አንደኛው ቁጡ አንደኛው ደግሞ ትንሽ ሾ ነገር የሚፈልግ እንደዚህ አይነት ነገሮች በሚኖሩበት ጊዜ ያንን ባህሪያቸው ያንን ተቻችሎ ተፋሁም አድርጎ የሚያሳልፍ ከሆነ ቲም ወርኩ ወይም ደግሞ ግሩፑ የተሳካ ይሆናል። በተቃራኒው ደግሞ ይሄ ከሌለ ግን ተዳቡር ይመጣል እርስ በርስ መዘዋወር። እንደዚህ ሐሳብ ብሎ ነበር እሱ ነው እንጂ ያልደገፍኩትም በቃ ብለውታል የራሳቸው ጉዳይ ይመጣል። ተፋሁም ከሌለ በቃ እሱ ልጅ ይቸጉላል እንዴ ነው የሚያደርገው እሱ እንዴ ነው የተባለ ቲም ወርኩ ወይም በጋራ የምንሰራው ነገር ያፈርሰዋል። በጥቅሉ ስለ በጋራ ስለመስራት ይሄን ያክል ካልኩኝ የቲም ወርክ ዋናው ትልቁ ቁልፍ ኮሚኒቲን ሰርቭ ማድረግ ነው። ኮሚኒቲን ማገልገል ነው። ኮሚኒቲን ከማገልገል ትልቁ ስፍራ ደግሞ የሚሰጠው ምንድነው? ሁልጊዜም የመፍትሄ ሰው መሆን። ግሩፕ ቲም ስንሆን ምንጊዜም ችግር ይፈጠራል። ራሱ ቲም ውስጥ ችግር ይፈጠራል። ከውስጥ ችግር ሊፈጠር ይችላል። ሁሌም መፍትሄ ፈላጊ የመሆን
ሐሳብ ያላቸው ሰዎች ቲምወርክ ላይ ትልቅ ቦታ የሚኖራቸውና ግሩፓቸው የተሳካ ሆኖ እንዲሄዱ የሚረዳቸው ነገር ነው። አንዴ በአንድ እንትን የሰማሁት የቻይናና የኢትዮጵያን ህዝብ እያወዳደረች አንዲት ቻይና ተማረች ኢትዮጵያዊ ስትናገር በጣም ሁሌ የሚደንቀኝ ነገር ተናገረች። ምን አለች? ችግር ኢትዮጵያ ውስጥ አለች ወሬ ይፈጥራል አለች። ኮምፕሌን ማድረግ ይፈጥራል፣ ሁልጊዜ ወቀሳ ነገር ይፈጥራል፣ ምናምን ይፈጥራል ችግር አለች። ቻይና ውስጥ ችግር ትርፍ ነው አለች። ችግር እንዴት ትርፍ ይሆናል? ችግር በተፈጠረ ቁጥር ቢዝነስ ይሰሩበታል አለች። እና ምሳሌ እኛ ሀገር አሁን መብራት ሲጠፋ ሁልጊዜም እኮ በቃ ይሄ መንግስት መብራት እያጠፋ እንትን እያደረገ ምናምን ኮምፕሌን ነው። ቻይና እንዴት ቶሎ ሻማ ተሰርቶ ብር ይገኛል የሚለውን ነገር ያስባል። ሀገራችን ውሃ በሚጠፋበት ጊዜ በቃ ውሃ ጠፋ ምናምናም፣ ቻይና ከሆነ ለረጅም ጊዜ ውሃ ማጠራቀሚያ እንዴት ቢዝነስ። የአመለካከታችን እንኳን እንትን የተለያየ ነው። ስለዚህ ቲምወርክ ውስጥ ያሉ ሰዎች፣ በጋራ የሚሰሩ ሰዎችም እንደዚሁ ሁልጊዜ ኮምፕላይን የማድረግ ችግሮችን ብቻ የማውራት አንዳንድ ጊዜ ተፈጥሮም አለ። በተፈጥሮ ሁልጊዜ የሚመቸው ኮምፕሌን ማድረግ ብቻ የሆነ አለ። እንደ አላህ ይሰለጠበት አላህ ያንሳለን እንጂ እዚህ አይነት በሽታ አንዳንድም ነግሮኛል። ብዙ አይነት በሽታዎች እኮ አሉ። አንድ ወንድሜ እንደው ጥሩ ነው፣ በጣም ሀሰር ተቸገርኩ አለኝ። መፍትሄ ልሰጠው አልችልም። እኔም ራሴ በጣም በሀሰር ተቸገርኩኝ፣ በጣም እየታመምኩ ነው። አንደኛ ችግርህን ማወቅ በጣም ትልቅ ነገር ነው። ጓደኛ አብሮ የሚሰራ ሰው የሆነ እንትን ትንሽ መሬት 200 ካሬ ነው ምናምን እንትን ብሎ መሬት ጀምሯል ተብዬ ራሴን ታመምኳል። አልጠለውም አለ ልጁ። አብረን የምንሰራ ነን፣ ደሞዛችን ተቀራራቢ ነው። እኛ ሀገር ነው ያለ ደሞዛችን ተቀራራቢ። ታመምኩና ምን ነው አልኩ። የምወደው ጓደኛዬ ነው እና በሽታ አለብኝ። ይሄን በሽታ ምንድን ነው መድኃኒቱ ብሎት፣ አንደኛ አንተ ከኔ የተሻልክን አልኩ። እኔ አሁን ለዚህ መፍትሄ የለኝም፣ መድኃኒት የለኝም። እንደው ዱዓ አድርግ ጠዋትና ማታ ቁላጅር ብል ፈለቅራ ምናምን የሚል የደረሳ መፍትሄ ነው የምሰጠው። ብዙ እንደዚህ እንትን ማድረገው የለም፣ ግን ችግሩን ማወቁ አንድ መፍትሄ እየጀመረው ነው። እያመው አንዳንድ ሰው ችግሩን እኮ ያውቀው ብሎ የታመማ ራስ ምታት ማግሪን ነው ምናምን አለብኝ እያለ ሁሌ ነው የሚወጣው። በሽታው ግን ሌላ ነው። ሁሌ መድኃኒት ይውጣል በሐሰድ። ልክ እንደዚሁ ችግር ኮምፕሌን ምናምን ብቻ ሳይሆን ለአንድ ቲም የሚያስፈልገው ይሄ ችግር መጣ፣ እሺ ይሄን ችግር እንዴት እንፍተው፣ ሶሉሽን አምጡ። አንዳንድ ጊዜ ኮምፕሌን 6 ወር ይወራል በስብሰባ ሰምታችኋል። 6 ወር አሳነስኩት መሰለኝ። 2 ሰዓት ተሰብስበው ኮምፕሌን ነው፣ 1 ሰዓት ተሰበሰበ ኮምፕሌን ነው፣ እንትን ኮምፕሌን ነው። እና በቃ ካቆምንበት እንቀጥላለን እየተባለ ረዥም የቱርክ ሙሰልሰል የሚሆን አይነት ኮምፕሌን እንትን ሚቲንጎች ብዙ አሉ። ከዚህ ሁላ ነገር በቲም ወርክ ትልቅ ሰው ወይ ደግሞ በግሩፕ ውስጥ ትልቅ የሚባለው መፍትሄ የሚፈልግ ያ መፍትሄ ለግሩፑ አትራፊ ለሌላውም አትራፊ የሆነ እንደ ቻይኖቹ ቢዝነስ የሚሰራ ከሆነ ይሄ በቲምወርክ ውስጥ የሚፈለግ ነው። ይህን ያክል ካልኩኝ ይበቃል። ኢንሻአላህ በኋላ ጊዜ ካገኘን አንዳንድ ነገሮች መወያየት እንችላለን። ወሰላሁ አለ ነቢይና መሐመድ። ሰላም አለይኩም ወረህመቱላህ።